ATN. ይድረስ ለኢትዮጵያውያን ስለ ግል ወታደራዊ ተቋሞች ፕራይቬት ሚሊተሪ ካምፓኒስ የተጻፈ ጥናት ላይ የቤት ስራ ሰጥቶኝ ያንኳር ንጥቦችን ጨመቅ ሰመሪ የጻፍኩኝ ሀገርን የከበባት ጥምባንሳ ባሰብኩ ጊዜ በሐዘን ተዋጥኩ። ምን መሰለ አሜሪካ በሺዎች የሚቆጠሩ ከመቶ ቢሊዮን ዶላር በላይ የሚገመት ካፒታል ያላቸው የጦር መሳሪያ ተዋጊ ወታደር አቅራቢ የጦር ስልታማካሪና የምግብ የመጠለያና ሌሎች ቁሳቁሶች ሎጂስቲክ አቅራቢ የሆኑ ለትርፍ የተቋቋሙ ነጋዴ የግል ወታደራዊ ተቋማት አሏት። ይህ ሁሉ አስፈላጊ ነው። ያመረተውን ገዢና መሸጫ ምክንያት ይፈልጋል። ለምሳሌ አሜሪካ ኢራቅ ላይ በከፈተችው ጦርነት ከመቶ የሚበልጡ ፕራይቬት ሚሊተሪ ካምፓኒዎች ተቋራጭ ሆነው ተሳትፈዋል። ብዙ ትርፍም አጋብሷል። እንደ ኮማሪ ናቸው። የጠላ ቤት ኮማሪ ደንበኛ ለመሳብ ቤቷን አሳምራ ጠርጋለች። ጋኗን ወይራውን ታጫጭሳለች። ደጁንም ዋታር ከፈትከፍበታለች። አሳት ሰቅላለች። ሽርብትን ትላለች። ጠላውን ቀምሳ ቀርታ ትጠሃለች። እየተመላለሰች በፈገግታ ተሞልታ ዊዝ ሁማን ፌስ ጠጣንጂ ትላለች። እነዚህ የግል ወታደራዊ ተቋማት እንደ ኮማር ያደርጋቸዋል። አንተን ወደ ጦርነት ለማስገባት በብዙ የማታለያ መንገድ ይገፋፉሃል። ያስጉብኙሃል። ዱቤ ያመቻቹልሃል። አምባገነን ብትሆንም የሰብአዊ መብት አርበኛ አድርገው ይሾሙሃል። ግጭትህ ቀላል ሆኖ በድርድር መፍታት ይቻል አስታጥቀው አሳምጾ በመጨረሻ አዋክበው ጦርነት ውስጥ ይሞጅሩሃል። ያኔ ተገደህ ግዥ ትፈጽማለህ። ወይም የጸጥታው ምክር ቤት ጣልቃ ካልገባ እያሉ አጀንዳ ያደርጉሃል። ይገፋፉሃል። ካልተቻለም ሁኔታው ሰብአዊ ቀውስ፣ የዘር ፍጅት፣ የጦር ወንጀል፣ ምን የማያዩት ነገር አለ? ሀገራቸው ጣልቃ እንድትገባ ያደርጋሉ። የእንጀራ ጉዳይ ነዋ። ባንተ ደም፣ ባንቺ ደም፣ በእኛ ደም ይሸቅላሉ። ስለዚህ ይህም አለ ብለህ ነቅተህ ጠብቅ። ይህም አለ ብለሽ ነቅተሽ ጠብቂ። ይህች ዓለም እንደምታስበው አይደለችም። ክፉ ምቀኛ ናት። እግዚአብሔር ይጠብቀናል ብቻ አይባልም። አላህ አለ ብቻ አይባሉም። የድርሻን ተወጣ፣ የድርሻሽን ተወጪ፣ የድርሻችንን እንወጣ። ፖለቲካውን ወደ ጎን አድርገን በሀገራችን ደህንነት ላይ እንተባበር። እንብየው በል መንግሥት ላይ መሠራት ታብዛ። አግዘው። አካባቢን ከጸጥታ አካል ጋር ሆነህ ጠብቅ። ንግግርህን፣ ድርጊትህ ትልቁ ስዕል ላይ ምን ያመጣ ይሆን ብለህ ጠይቅ። አስተውል፣ አስተውል፣ እናስተውል። ይህም አለ ብለነት ትልንጠብቅ። ዐይናችንን ለአፍታ እንኳን ከውዷ ሀገራችን ላይ አናሳ። በዚህ ወቅት ካስተዋልንና አንድ ሆንን ኢትዮጵያ ታሸንፋለች። እኛ እናሸንፋለን። አንተ ታሸንፋለህ። አንቺ ታሸንፊያለሽ። ሁላችንም እናሸንፋለን። ሰላም። ስለ ኢትዮጵያ ክፉ አትናገር፣ ክፉ አትስማ፣ ክፉ አትይ።